ታዋቂውና ዝነኛው አርቲስት ካሳሁን ፍስሐ ወይም ማንዴላ በመባል የሚታወቀው አርቲስት እንግዲህ ዛሬ ቅዶኒያ ድል ባለ ሰርግ ተደግሷል። እንግዲህ ሰርጉ ምን ያህል ወጪ ወጣበት እና ማን ነበሩ የሚሉ ዝርዝር መረጃዎች እጃችን ላይ ይገኛሉ። እንግዲህ ዛሬ በመቅደኒያ ድል ያለ ሰርግ እንደነበረ መረጃዎቻችን ያመለክታሉ። እንግዲህ የሰርጉ ቪዲዮ እጃችን ላይ ይገኛል። እስከ ቪዲዮ መጨረሻ አብራችሁን ከቆያችሁ እናሳያችሁ ይሆናል። እንግዲህ ካሳሁን ፍስሐ ወይም ማንዴላ ከ58 በላይ የሚሆኑ ፊልሞች ላይ በብቃት የተወነ ምርጥ አርቲስት ሲሆን ከዚህ ሁሉ ፊልሞቹ ግን በ17 መርፌ የተሰኘው ፊልም ላይ ብዙ ሽልማቶችንና ዕውቅናዎችን ያገኘ ድንቅ የሀገራችን አርቲስት ነው። ይህ ሰርጉ ምን ይመስል ነበር? ምን ያህል ወጪ ወጣበት? የሚሉት መረጃዎች እጃችን ላይ ይገኛሉ። እንግዲህ ይህ በመቅዶኒያ ተደገሰ የተባለው የካሳሁን ፍስሐ ወይም ማንዴላ ሰርግ 1.8 ሚሊዮን ብር የወጣበት ሲሆን የተደገሰውን በመቅዶኒያ በአረጋውያን መርጃ ተቋም ሲሆን ከሰርጉ በላይም ለእርዳታ ድርጅቱ በጣም ብዙ ገንዘብ እንደተሰበሰበ ከወደ አካባቢው የሚመጡ መረጃዎች ያመለክታሉ። እንግዲህ በዚህ ሰርግ ላይ የመቅዶኒያ ኃላፊ የሆነው ወይም የመቅዶኒያ መስራች የሆነው ቢኒያም በዚህ ሰርግ ላይ ምን አይነት ሀሳብ ሰጠ የሚሉ ዝርዝር መረጃዎች እጃችን ላይ ይገኛሉ። እንግዲህ የካሳሁን ፍስሐ ማንዴላ ሚስት ማን ነች? እንዴትስ ተዋወቁ? የተዋወቁ የሚሉ ዝርዝር መረጃዎች እጃችን ላይ ይገኛሉ። እንግዲህ የካሳሁን ፍስሐ ማንዴላ ባለቤት ሰላም በመባል ስትታወቅ ከሀገረ ጀርመን ለእርዳታ በመቅዶኒያ በመጣችበት ጊዜ ካሳሁን ፍስሐ ማንዴላም በመቅዶኒያ የበጎ አድራጎት ስራ በመስራት ላይ ነበረ። እንግዲህ እነዚህ ሁለት ጥንድ ተጋቢዎች በመቅዶኒያ እርዳታ ሲያደርጉ፣ በተለያዩ የእርዳታ ድርጅቶች ላይ ተሳትፎ ሲያደርጉ የመጀመሪያቸው አይደለም። እንግዲህ የድርጅቱ መስራች የሆነው ቢኒያም ስለ ካሳሁን ፍስሐ ምን አስተያየት ሰጠ፣ ምን አይነት ንግግር አደረገ የሚሉ ዝርዝር መረጃዎች እጃችን ላይ ይገኛሉ። እንግዲህ የድርጅቱ መስራች የሆነው ቢኒያም ካሳሁን ፍስሐ ይህን እርዳታ ሲያደርግ የመጀመሪያው አይደለም፣ ከዚህ በፊትም ጎፈንድሚ በማቋቋም ለመቅዶኒያ ብዙ እርዳታዎች እንዳደረገ ምስክርነትም ሰጥቷል። እንግዲህ ካሳሁን ፍስሐ ከዚህ በፊት ጎፈንድሚ በማቋቋም 2.8 ሚሊዮን ብር ለመቅዶኒያ እርዳታ እንዳደረገ የሚታወስ ነው። እንግዲህ አባቶችና እናቶች የተገኙበት ምንም አይነት ታዋቂና ዝነኛ ሰዎች ያልነበሩበት የመቅዶኒያ ሰርግ ምን ያህል ገንዘብ ለመቅዶኒያ አስገኘ የሚሉ ዝርዝር መረጃዎችም ይገኛሉ። እንግዲህ ይህ በመቅዶኒያ ድል ተደርጎ የተደገሰው የካሳሁን ፍስሐና የሰላማዊት አበበ ሰርግ ምን ያህል ገንዘብ ሰበሰበ ለመቅዶኒያ? እንግዲህ ይህ ሰርግ ለመቅዶኒያ 5.3 ሚሊዮን ብር ለመቅዶኒያ ገቢ እንዳደረገ ከአካባቢው የሚመጡ መረጃዎች ያመላክቱናል። ማንዴላ እንግዲህ ይህን በማድረጉ ታላቅ ደስታና ኩራት እየተሰማን ጋብቻችሁ የአብርሃምና የሳራ ይሁን በማለት ተመኝተናል። እንግዲህ በጋብቻው ደስታ እየተሰማችሁ አድማጭ ተመልካቾቻችን ቪዲዮ ላይክ በማድረግ ኮሜንት ላይ በመግባት ሀሳብ አስተያየቶቻችሁን ስጡ፣ መልካም ምኞታችሁን ግለጹ። እንግዲህ ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ የደውል ምልክቷን አንድ ጊዜ በመጫን የቻናላችን ቤተሰብ ይሁኑ። ስላዳመጣችሁን እናመሰግናለን። እስከ ሳምንት፣ መልካም ሳምንት።